የዘመኑ መንፈስ ብየዋለሁ። ለምንድን ነው? በመሳፍንት መጽሐፍ ላይ የእግዚአብሔር ቃል ምን ይላል? በዛንም ጊዜ ሰው ሁሉ እንደመሰለው ያደርግ ነበር ይላል። ሰው ሁሉ እንደመሰለ የሚያደርግበት ዘመን ላይ ነው ያለ ነው። እና ትክክል ብሎ አንድ ሰው ካሰበ ትክክለኛው ያ ነው። በፍልስፍናም በኤጁኬሽን በትምህርት ቤትም በዩኒቨርሲቲዎቻችን ሁሉ ልጆቻችን የሚማሩት በቃ ታዳ እግዚአብሔር አንድ መንገድ ብቻ የለውም፣ ብዙ መንገድ ነው ያለው። ስለዚህ ሰው እንደዚህ ከመሰለው ይሄ ብቻ ማን አለ? በእንደዚህ አይነት ህብረተሰብ መካከል ኢየሱስ ክርስቶስ እኔ እውነት መንገድና ህይወት ነኝ፣ ከእኔ በቀር ሌላ ምንም ነገር ሌላ መንገድ የለም የሚል ትምህርት ይዞ ሲመጣ አላዋቂ ሞኝነት የሚመስልበት ዘመን ላይ ነው ያለ ነው። እና ተመሳሳይ የሆነ ሌላ ዘመን ደግሞ በብሉይ ኪዳን ማለቂያ ላይ ነቢዩ ሚልክያስ በሚያገለግልበት ዘመን እንደዚህ አይነት ዘመን ነበረ። እና ነቢዩ ይሰብካል፣ ከእግዚአብሔር መልእክት ይዞ ነው የመጣው። እና የደከመ ህብረተሰብ የነበረበት ነው፣ የሃይማኖት ነገር የቀለለበት ጊዜ ነው። ለይስሙላ ብቻ ቤተ ክርስቲያን የሚከፈትበት ዘመን ነው። ውስጥ ያለው ስርዓት ግን እግዚአብሔር የተጸየፈው ነው። እንዳውም እግዚአብሔር አንድ ጊዜ ምን አለ? ምን ነው አንድ ቀን አንድ ሰው ተነስቶ በሩን ዘግቶ ከዛሬ ጀምሮ ቸርች የለም ባላችሁ ነው ያለው። አንድ ሰው በቃ የጠፋው እሱ ብቻ ነው። ቤቱ አልተቆለፈም እንጂ በመንገድ አልሄዳችሁም አላቸው። በዛ ዘመን እግዚአብሔር በነቢዩ አማካኝነት ለህዝብ እንዲህ ብለህ ንገራቸው አለ። ወድጃቸዋለሁ ብለህ ንገራቸው አለ። ህዝቡ እግዚአብሔር ወድጃቸዋለሁ ሲል እግዚአብሔር ይመስገን እኛም እንወድሃለን እንደማለት፣ ህዝቡ ያለው ምንድን ነው? በምን ወደድከን አሉ። ከዛ በኋላ እሺ ይሄ ይለፍ፣ ስሜን አቃላችኋል ብለህ ንገራቸው ተባለ። ስሜን አቃላችኋል ይላል እግዚአብሔር ስላቸው፣ በምንድን ነው ደግሞ ያቃለልን አሉት። አረ ከትእዛዜ ፈቀቅ ብላችኋል አለ እግዚአብሔር። በምንድን ነው ፈቀቅ ያልነው አሉ። አረ መሰዋያን አረከሳችሁ፣ የእግዚአብሔር መሰዊያ እርኩስ አደረጋችሁ። በምንድን ነው ያረከስን አሉ። የመጨረሻው አረ ሰርቃችሁኛል ስል በምን ሰረቅን ያሉ። ዘመኑ የዘመኑ መንፈስ ይሄንን ይመስላል። እግዚአብሔር አንድ ነገር ይናገራል፣ ህዝቡ ደግሞ ይሄ ብቻ ነው ታዲያ እንዴት ማሆን ምን ምክንያት አለ? ማን ነው እሱም በእኛ ላይ አለቃ ገዢ ያደረገው እንደማለት ነው። በእኛ ቤተ ክርስቲያን ግን ይሄ ቃል ሲሰበክ የህይወት ቃል ሲነገር አሜን ብለን ራሳችን ህይወታችንን አኗኗራችንን ከዚህ የህይወት ቃል ጋር እንድናስተካክል እግዚአብሔር ይርዳን። አረ አሜን አንድ ላይ አው የእግዚአብሔር ቃል እንደ መስተዋት ነው። ሰው መስተዋት አይቶ አካሄዱን አንዳንድ ነገር ካልቀየረ መስተዋት ጥቅም የለውም። የእግዚአብሔርንም ቃል ከሰማን በኋላ የራሳችንን ፍልስፍና ማስገባት ሳይሆን እግዚአብሔር አንተ እንዲህ ከተናገርክ ከቃሌ ጋር ይሄዳለሁ፣ በቃ አንተ ያልከውን አደርጋለሁ የሚል ትውልድ ነው አሁን እየጠፋ ያለው። የክርስትና ቁጥር ችግር አይደለም ያለው፣ የቤተ ክርስቲያን አባላት ቁጥር ችግር አይደለም ያለው። ስለዚህ አሁን ሐዋርያው ጳውሎስ ሮመን ሲጽፍ እንግዲህ ተመልከቱ፣ እንደዚህ አይነት በራሳቸው ነገር የታሰሩትን ሰዎች ነፃ ለማውጣት ነው የሚፈልገው። ባለፈ ሳምንት አንድ ህብረተሰብ አይተናል። እና እነዛ ሰዎች ምንድናቸው? እውነትን በአመፃ በሚከለክሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣል። ምክንያት እየሰጡ በኃጢአታቸው ውስጥ ለሚኖሩ በፍትወትን ለሚለማመዱ ለግብረ ሰዶማውያን የማይረባ አእምሮ ይዞ ለሚወጡ ለሚገቡ የእግዚአብሔር ቁጣ ያገኛቸዋል የሚል ስብከት ተነግሯቸዋል። ያ ነው ምዕራፍ አንድ ላይ ያየ ነው። ዛሬ ግን ሁለት ሰዎችን ነው የምናየው፣ ሁለት አይነት ህብረተሰብን ነው የምናየው። ምንድን ነው ጳውሎስ ያሰበው ብትሉ፣ አንድ ብቻ ነው የጽድቅ መንገድ፣ ሌላ ነገር የለም። ፈላስፎች የሚያመጡት የሃይማኖት ሰዎች የሚያመጡት የነገለ ዘርነን የሚሉ የሚያመጡት ሁሉ ትክክል እንዳይደለ ሰዎቹ እንዲያውቁ እየረዳቸው ነው ያለው። ስለዚህ ዛሬ የምናየው ምዕራፍ 2 ከቁጥር 1 እስከ 16 ላይ ያሉ ሰዎች እኔ ሞራላውያን ነው ያልናቸው፣ በአማርኛ እነ አቶ ጥሩ ሰዎች ብያቸዋለሁ፣ ወይም ደግሞ እንደነ ወይዘሮ ጥሩ ነሽ ወይም ደግሞ ወይዘሪት ጥሩ ነሽ፣ በቃ ጉድ ፒፕል ናይስ ፒፕል እንደምንለው ማለት ነው። ይሄ አሁን ጥሩ ሰውዬ፣ ይሄን በጎ አድራጊ የሚያደርግ ይሄ ሰውዬ ገሃነም ሄዳ ልትለኝ ነው የሚሉ ሰዎች አሉ። እና በእርግጥ ደግሞ ጥሩ ሰዎች አሉ፣ ይሄንን ያው ሁላችንም እናውቃለን።
እነዚህ ሰዎች ምንድን ነው የሚሉት? ባለፈ የነበረውን ስብከት ሲሰሙ አሜን ሃሌሉያ ነው የሚሉት። እግዚአብሔር ከሰማይ በነዛ ኃጢአተኞች ላይ ቁጣው ነዷል የሚለውን ሲሰሙ አሜን እኛን ግን አይመለከተንም የሚሉ ናቸው እነዚህ ጥሩ ሰዎች። እነዛ መጥፎ ሰዎች ያሉት ዳውንታውን ነው፣ ሳን ፍራንሲስኮ ነው፣ ሌላ ሀገር ነው ያሉት። እኛ ደህና ነን የሚሉ ሰዎች ማለት ነው እነዚህ የዛሬዎቹ። በእርግጥ እንዳልኳችሁ ጥሩ ሰዎች አሉ፣ ጥሩ ባሎች፣ ኢቭን ጌታንም ባያውቁ ጥሩ በቃ ባሎች፣ ሚስቶቻቸውን የሚያከብሩ ወይም ጥሩ ሚስቶች ባሎቻቸውን የሚያከብሩ ጥሩ ወላጆች። በቃ እንዴት አይነት ወላጆች ናቸው! ልጆቻቸውን የማያበሳጩ በስርዓት ባለው መንገድ በዲስፕሊን እንዲያድጉ የሚረዱ ወላጆች አሉ። ጥሩ ጎረቤቶች የሉንም እኛ? ሳንጠይቃቸው በክረምት ጊዜ በረዶ የሚጠርጉልን፣ ሳር የሚያጭዱልን፣ ልጆቻችን ስፖርት አላቸው ስንል መቼ ነው ብሎ ሜዳ ከኛ ጋር የሚሄዱ ጥሩ ሰዎች አሉ። ታዲያ እነዚህ ጥሩ ሰዎች ይጠፋሉ ነው የምትለው? ሐዋርያው ጳውሎስ አንድ እንኳን ጥሩ የለም ነው የሚለው። ሁሉም ኃጢአትን አድርገዋል፣ የእግዚአብሔርም ደግሞ ጽድቅ ጎሎባቸዋል። አሁን እኛ ጥሩ የምንለው በእኛ መነጽር አይደለም። እኛ ማየት ያለብን በእግዚአብሔር መነጽር ነው። እዚህ እጅ ላይ ምንም ጀርም የለም ብትሉኝ ማይክሮስኮፕ እስኪመጣ ድረስ አላምንም። አጉልቶ ሲያሳይ፣ ያ መሳሪያ ሲያሳይ ሁሉ ነገር የለም ብዬ ነበረ፣ ታጥቤ ያለው ብዬ ነበረ። ወገኖቼ የእኛ ጥሩነት ከሰው አንጻር እንጂ ከእግዚአብሔር ጽድቅ አንጻር ስናይ፣ ከእግዚአብሔር ቅድስና ዙፋን አንጻር ስናይ ሁላችንም ኃጢአተኞች እንደሆንን ሐዋርያው እየተናገረን ነው ያለው። ሮሜ 2 ከአንድ እስከ ሶስትም ላይ ምን ይላል? ስለዚህ አንተ የምትፈርድ ሰው ሁሉ ሆይ የምታመካኘው የለህም፣ በሌላው በምትፈርድበት ራስን ደግሞ ተኮንነሃል። ውስጡ ምን ይለዋል? ለሌላው አንተ አጥፍታል እያለው ውስጡ ራሱ ይኮንነዋል ራሱን። አንተ ፈራጁ ተመልሰ እነዛን ታደርጋለህ፣ እንደነዚህ በሚያደርጉ ላይ የእግዚአብሔር ፍርድ እውነተኛ እንደሆነ እናውቃለን ይላል። አሁን ፈራጁ ሰው ሳይሆን አስተያየት ሰጪዎች እኛ ሳንሆን ፈራጁ እግዚአብሔር ነው። እግዚአብሔር ስፈርድ ደግሞ በእውነት ነው የምፈርደው። አያችሁ፣ የእግዚአብሔር እውነት ደግሞ ይሄ ጥሩ ነው እኛ ያልነው ሰው ሌላ ችግር እንዳለው እግዚአብሔር በደንብ ያያል። ስለዚህ አንተም ከእግዚአብሔር ቁጣ አታመልጥም ይላል። ወየው ጉድ! እኔ ምዕራፍ አንድ ላይ ያሉ ሰዎች ብቻ መስሎኝ ነበረ። ለካ ብዙ ጥሩ ሰዎች በእግዚአብሔር ፍርድ ስር ናቸው ወደምለው እንድንመጣ ይሄ ሀሳብ ይገፋፈናል። አንድ ሰው መጥፎ ሲያደርግ መጥፎ አድርገሃል ማለት መጥፎ አይደለም። ጨለማ ውስጥ ያለ ሰው ጨለማ ውስጥ አለ ብሎ መናገር ፍርድ አይደለም። ስለዚህ አትናገሩ አይደለም የሚለው ያለው ቃሉ። አንተ ራስህ ያንን የምትናገር ግን ያ አይሆንም የምትለውን ነገር ራሴ አድርገ ተገኝ ነው የምንናገረውና የምንኑረው። ኑሮ ካልተመጣጠነ ምንም አንተ ራሴ እየተኮነንክ ነው የምትናገረው። ግልጽ ነው አደለ ይህ ሀሳብ? ስለዚህ እነዚህ ፈራጅ የሆኑ ሰዎች አንተ ራሴ አሁን ምንም የምታመካኝበት ነገር የለህም። እግዚአብሔር እንግዲህ በእውነት ፈርዳል ስንል ምን እያየ ነው? ዜና እየሰማ ነው? የሰው ቮት እየተቀበለ ነው? አስተሳሰብ የሰው አስተያየት ሰምቶ ነው? አይን እንዳየ አይፈርድም፣ ጆሮ እንደሰማም አይበይንም ይላል። ስለዚህ እግዚአብሔር ከምን ተነስቶ ነው የሚፈርደው በእነዚህ ሰዎች ላይ ብትሉ ሶስት ነገሮች እናያለን። አንደኛ እግዚአብሔር ፊት አይቶ እንደማያዳላ እንመለከታለን። ሮሜ ምዕራፍ 2 ከቁጥር 11 እስከ 12 ላይ እግዚአብሔር ለሰው ፊት አያዳላምና ያለ ሕግ ኃጢአትን ያደረጉ ያለ ሕግ ደግሞ ይጠፋሉ፣ ሕግ ሳላቸው ኃጢአት ያደረጉ ደግሞ በሕግ ይፈረድባቸዋል ይላል። ሁለት ነገር ይጠፋሉና ይፈረድባቸዋል የሚላለ። ማን ላይ ነው በሕግ የሚፈረደው? ሕግ ያላቸው። ማናቸው ያለ ሕግ የሚጠፉት? ሕግ የሌላቸው ሰዎች ማለት ነው። ሮሜ ላይ ምዕራፍ 2 ቁጥር 10 ላይ ብታዩ አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው እግዚአብሔር የሰው ፊት አይቶ አያዳላም ይላል። ሮሜ ምዕራፍ 1 ቁጥር 17 ካያችሁ ወንጌል መጀመሪያ አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ነው። ፕሪቪሌጅ ነው ማለት ነው። መጀመሪያ ለነሱ ነው የተሰበከው። አስቀድሞ ለአይሁዳዊ ቀጥሎ ለግሪክ ሰው ነው የሚለው። ሮሜ 1 17 የምስራች ነው። ደስ ይላል። አስቀድሞ ለአይሁዳዊ። ሮሜ 2 ላይ ስታዩ ደግሞ ፍርድ ነው። ፍርዱም ከማን ነው የሚጀምረው? አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው እግዚአብሔር የሰው ፊት አይቶ አያዳላምና ይላል።
privileged የሆነን እኛ ሰዎች ፍርድ ከእግዚአብሔር ቤት ይጀምራል ስለምል እነዚህ አይሁዳውያን የመጀመሪያ የእግዚአብሔርን ሐሳብ ያገኙ ስለሆኑ ፍርድም ላይ ስንመጣ እነሱ የመጀመሪያ ናቸው። እና ወደኛ ስንመጣ ደግሞ ትልቅ ኃላፊነት አለብን እሱን እንመለከታለን። ስለዚህ እግዚአብሔር የመጀመሪያ ሰው ፊት አይቶ አይደለም ከሄ ነገር ሊያረጋጋን ይገባል። ይሄ ነገር እግዚአብሔር እንድናመሰግን ይገባል። ይሄ የእግዚአብሔር አትሪቢዩት ነው። ጴጥሮስ በኋላ ሐዋርያ ሥራ ምዕራፍ 10 ላይ የገባው ነገር ይሄ ነው። ወይ ጉድ አይነ ገባኛል። እግዚአብሔር የሰው ፊት አይቶ አያዳለም። ወገኖቼ እግዚአብሔር መልካም አምላክ ነው። አረ ሃሌሉያ። አድሎ ቢሆን ኖሮ እኛ ጋር አይደርስም ነበርና እግዚአብሔር የሰው ፊት አይቶ አያዳለምና ነው። እሱ እንደዚህ ነው፣ እሱ እንደዛ ነው በሚል ሳይሆን እግዚአብሔር ሁሉንም ነገር ስለሚያይ በዛ መንገድ እግዚአብሔር አይሰራም። ሁለተኛ እግዚአብሔር ስራን ይመዝናል። ታዲያ እግዚአብሔር እንዴት ነው የሚፈርደው? የእያንዳንዱን ስራ ይመዝናል። ሮሜ 2:6 ላይ እርሱ ለእያንዳንዱ እንደ ስራቸው ያስረክባቸዋል ይላል። አንድ ካሜራ አለ በሁላችንም ውስጥ። እኛ ባይታወቀንም አንድ ካሜራ አለ ከተወለድንበት ጊዜ ጀምሮ እግዚአብሔር እኛ ውስጥ ያደረገው ማለት ነው። ያ ካሜራ ሁሉንም ነገር ሪከርድ አድርጋል። እንኳን የእግዚአብሔር ካሜራ ሰዎች ታውቃላችሁ፣ መኪናቸውስ ካሜራ አድርገው ያንን መኪና ለመቆጣጠር ይሞክራሉ። ያ መኪና የት ቦታ እንዳለ የት እንደሄደ ኬንያ ውስጥ አይለኛ የማጭበርበር ስራ አለና እንደዚህ አይነት ካሜራ መጀመሪያ አንድ ካምፓኒ ውስጥ ገባ እና ሹፌር ተሰጣቸው ማለት ነው። ሹፌሮቹ እንዲሰሩ ሲላኩ ወደ ተላኩበት ቦታ ሳይሆን ሀገር አስሰው ይቃጭ ነው ይቃውርደው ብዙ ገንዘብ ሰርተው ከዛ በኋላ ለካምፓኒው ደግሞ ስራ ጨርሰናል ብለው መጡ። ከዛ በኋላ ካሜራው ኦን ሲሆን እዚህ ቦታ ሄደህ ነበር ስለ አለድኩም፣ እዚህ ቦታ ሄደህ ነበር አለድኩም፣ አረ እዛ ጋር ሄደሃል አለድኩም። ሰውየው ገንዘብ የሄደበትን በሙሉ ሪከርድ አድርጓል ማለት ነው ያ ካሜራ። እሺ ወደ ኬንያ ከመሄድ ስፖርት የምናይ ሰዎች ፉትቦል ይሁን ባስኬትቦል ይሁን አንዳንድ ጊዜ የእግር ኳስም ቢሆን የምንወደው ቲም ለምሳሌ አልጠለፈውም እንላለን። አልነካውም፣ ዳኛው አድልቶኝ አልነካም እንላለን። ካሜራው አሁን ምን ያደርጋል? ወደ ኋላ ሪዋይንድ ያደርግና ጨዋታውን ቀስ ብሎ በስሎ ሞሽን ያሳያል። ያነ ምንድን ነው የምንለው? ልክ ነው፣ ጠልፎታል። የሰው ካሜራ እንደዚህ የሚያደርግ ከሆነ የእግዚአብሔር ካሜራማ እንዴታ! እግዚአብሔር በሁላችንም ውስጥ ካሜራ አድርጓል። ከፊቱ የትም መሄድ አንችልም። ዳዊት እንደዛ ነው፣ ከፊቱ ወዴት እሄዳለሁ? ከመንፈስ ወዴት እሸሻለሁ? ወደ ሰማይም ቢወጣ አንተ በዛ ነህ፣ ወደ ምድር ልብ ወርድ አንተ በዛ ነህ። ወገኖቼ ጥሩ ነው እግዚአብሔር በሁሉ ከኛ ጋር ስለሆነ። አረ እግዚአብሔር የተባረከ ይሁን። ስለዚህ እግዚአብሔር ሥራን ሁሉ ስለሚመዝን እነዚህ እናቱ ጥሩ ሰዎች የምንላቸው ያዕቆብ 2:10 ላይ ሕግን ሁሉ የሚጠብቅ ነገር ግን በአንዱ የሚሰናከል ቢሆን በሁሉ በደለኛ ነው ይላል። አንድ ዝሙት ባይሰራ ከሰረቀ፣ ባይሰር ከዋሸ፣ ባይዋሽ ሌላ ነገር ካደረገ ካሜራው ምንድን ነው ብለው በአንዱ ሕግ የወደቀ በሁሉም ይኮነናል። ስለዚህ እግዚአብሔር ምን ይላል ለነዚህ ሰዎች? በፍጹም ከእግዚአብሔር ሕግ አዋርያው ጳውሎስ ሊያመልጡ አይችሉም ነው የሚላቸው። ሶስተኛ እግዚአብሔር ተመልከቱ፣ የሰው ፊት አይቶ አለማድላቱ ብቻ አይደለም፣ ስራን መመዘኑ ብቻ አይደለም፣ እግዚአብሔር ሁሉንም ደግሞ ያያል ይላል። ሁሉንም ያያል። እንደዚህ ላለ ጌታ ቃል ይህም እግዚአብሔር በኢየሱስ ክርስቶስ እኔ በወንጌል እንዳስተማርኩኝ በሰው ዘንድ የተሰወረው በሚፈርድበት ቀን ደግሞ ይሆናል ይላል። በቃ አንድ ቀን አለ፣ በጨለማ አለ ሁሉ ወደ ብርሃን የሚመጣበት። ዛሬም የእግዚአብሔር ቃል ሕያው ነው። በሁለት በኩል ስለት ካለው ሰይፍ የበለጠ ምንድን ነው? የተሳለ ነው። የልብንም ሐሳብ ይመረምራል። ሃሌሉያ። የሰውንም ሐሳብ የውስጥ ማንነታችንን በሙሉ ያውቃል ይላል። ነፍስና መንፈስን አጥንትና ጅማትን የመክፈል ኃይል አለው እግዚአብሔር ቃል ይሰራል። ክብር ለጌታ ይሁን። አረ ሃሌሉያ። እስቲ የትኛው ሳይካትሪስት ነው ከየትኛው ትምህርት ቤት ታውቆ የወጣ ሰው ነው ነፍስና መንፈስን መክፈል የሚችለው? በቃ አንዳንድ ነገር አለ፣ በቃ ለሰው መግለጽ እንኳን እኔ አልችልም። ለማንም እንደምትወደኝ አውቃለሁ፣ ግን ይሄ እኮ በጣም ኃይለኛ የሆነ ነገር ነው ውስጥ ያለው። ያንን እንኳን ከፍሎ የማወቅ ጉልበት አለው እግዚአብሔር ቃል። አረ አሜን። ስለዚህ ተመልከቱ፣ እግዚአብሔር እነዚህን ሰዎች
በምን ይፈርድባቸዋል? የእግዚአብሔር ፍርድ በእነዚህ ሰዎች ላይ እውነተኛ ነው። ከምን አንጻር? የሰው ፊት አይቻል አይደለም። ስራን እመዝናለሁ። ሁሉንም ስለሚያይ ሰው እንደምናገረው ሳይሆን የልብንም ስለማውቅ ከእግዚአብሔር ፍርድ ነው ሰዎች አያመልጡም ነው የሚለው። ስለዚህ በአይዛብ ላይ ፍርድ አለ፣ በእናተ ጥሩ ሰዎች ላይ ፍርድ አለ። አሁን ደግሞ ወደ አይሁዶች እንሄዳለን። ምዕራፍ 2 ቁጥር 17 ላይ አይሁዳውያንን ደግሞ እግዚአብሔር አሁን አድሬስ ያደርጋል። እና ይሄ የሮሜ መጽሐፍ ትልቅ ሐሳብ ያለው ምዕራፍ 9 10 11 ላይ ነው ብያችኋለሁ። ትልቅ ችግር ያለው ወደዛ ይወስደናል። አሁን ግን በር እየተከፈተ ነው ያለው። እነዚህን ሰዎች ጳውሎስ ሲጽፍ እንደዚህ ይላቸዋል፣ አነባዋለሁ። አንተ አይሁዳዊ ብትባል በሕግ ብትደገፍ እና በሕግ ነው የምትደገፉት፣ ተመልከቱ፣ የምትደገፉበት በእግዚአብሔር ብትመካ ፈቃዱንም ብታውቅ ከሕግ ተምረ የሚሻለውን ፈትነ ብትወድ በሕግ የእውቀትና የእውነት መልክ ስላለህ የእውሮች መሪ፣ በጨለማ ላሉ ብርሃን፣ የሰነፎች አስተማሪ፣ የሕፃናት መምህር እንደሆንክ በራስህ ብትታመን፣ እንግዲህ አንተ ሌላውን የምታስተምር ራስህን አታስተምርምን? ይላቸዋል። ሁሉ ነገር ፕሪቪሌጅ ናችሁ ተሰጥቷቸዋል። የምደረገውና የማይደረገውን ሁሉ ታውቃለህ ለይተህ። አታድርጉ የምትለው መልሰ ታደርጋለህን? ይላቸዋል የእግዚአብሔር ቃል። አይሁዶች የሚመኩበትን ሶስት ነገር አብረን እኔ አንድ በዘራቸው ይመካሉ እና እስራኤላውያን መሆን በኃይል ያስመካቸዋል። እንግዲህ ትምክህት ካስፈለገ በስጋ ወይም በዘር እስራኤላዊ መሆን ነው። ከዛ ውጪ እነሱን እንኳን እግዚአብሔር አትመኩ በዚህ ካለ የኛ ደግሞ ሩቅ ነው ያለው። ሁለተኛ በሙሴ ሕግ፣ በሙሴ ሕግ በጣም ይመካሉ። ሶስተኛው ደግሞ በስጋ ግርዘት በጣም ይመካሉ። እና እነሱን አሁን አንድ በአንድ እንመለከታቸዋለን። ትምክህታቸውን ሐዋርያው ጳውሎስ ልክ ደራርቦ ልብስ የለበሰ ሰው የመጀመሪያውን እንደው አለ አይደለም ጃኬቱን ሲያስቀምጥ ማለት ነው፣ በዚህ አትመካ ብሎ ሲያስቀምጥ፣ ሁለተኛውን ልብሱን ደግሞ ሲያወልቅ ማለት ነው። ብቻውን አንድ ብቻ መመኪያ እንዲኖር አድርጎ ነው የሚያስቀምጠው ያለው። ሮሜ 3 1 ላይ ስናይ እንግዲህ የአይሁድ ብልጫው ምንድን ነው? በነገራችን ላይ አይሁድ ብልጫ አላቸው፣ ብልጫ አላቸው። ብልጫዎቹን እናያለን። ከሌላው ከዓለም ሕዝብ የበለጠ ብልጫ አላቸው። እና ብልጫው ምግብ ምንድን ነው? ወይስ መገረዝ ጥቅሙ ምንድን ነው? በሁሉ ነገር ብዙ ነው። አስቀድሞ የእግዚአብሔር ቃል ተሰጥቷቸዋል። ይህ ትልቅ ብልጫ ነው። አስቀድሞ የእግዚአብሔር ቃል የመጣው ወደ እነሱ ነው፣ ወደ አብርሃም ነው የመጣው። አብርሃም ከአገሪ ከዘመዲ ከአባቲ ቤት ተለይተ እናንተ ወደማሳይ ምድር ውጣ አለው። ከዛ በኋላ ባርካለው የምድር ዘር በሙሉ። እግዚአብሔር ኢንተርናሽናል አምላክ ነው። አንድ ላይ አሜን እንላለን። ናሽናል አምላክ ሳይሆን ኢንተርናሽናል አምላክ ነው። ናሽናል የሆነ ሰው ጠርቶ አብርሃምን ጠርቶ ለአይዛብ በሙሉ በረከት አደርግሃለሁ ነው ያለው። ክብር ለጌታ ይሁን። እንግዲህ አብርሃምን ጠራ እና ብልጫው ይሄ ነው። የእግዚአብሔር ቃል መጀመሪያ ከአብርሃም ጀምሮ እነሱ ጋር ነው የመጣው። ሮሜ 9 4 እነርሱ እስራኤላውያን ናቸውና ልጅነትም ክብርም ክዳንም የሕግ መሰጠት የመቅደስ ሥርዓት የተስፋው ቃላት ለእነሱ ናቸውና ይላል። ባይገርማቸው አባቶችም እኮ ከእነሱ ናቸው። አብርሃም፣ ይስሐቅ፣ ያዕቆብ እነ ዮሴፍ ሁሉ ከእነሱ ናቸው። ብልጫ አላቸው። ክርስቶስም እንኳን ሳይቀር የመጣው ከእነሱ ነው። ብልጫ አላቸው። ግን ባይገርማችሁ እንደዚህ አይነት ፕሪቪሌጅድ በሆንን መጠን የሚጠበቅብን ደግሞ ኃላፊነት እንዳለ እንመለከታለን። ሮሜ 10 19 ላይ ነገር ግን እስራኤል ባያውቁ ነው ወይ ባይሰሙ ነው ወይ እንዴት እንደዚህ ከእግዚአብሔር ሐሳብ ወጡ? ባይሰሙ ነው ወይ ይላል ጳውሎስ ይላለው። ሙሴ አስቀድሞ እኔ ሕዝብ በማይሆነው አስቀናችኋለሁ፣ በማያስተውልም ሕዝብ አስቆጣችኋለሁ እንዳለ እነሱ ስላልሰሙ አሁን የኋሊት የነበረውን አሕዛብን እግዚአብሔር አመጣ እና አሁን እነሱ ደግሞ እንደተጻፈው ተቆጡ። ወይ ጉድ! የኋለኞች የፊተኞች ሆን ማለት ነው። ባይሰሙ ነው እንዴት እንዲህ ወደ ኋላ ቀሩ? ምንድን ነው እያደረገ ያለው የእግዚአብሔር ቃል በዚህ ስፍራ መሰላችሁ? እኔ ከዚህ ወገን ስለሆንኩኝ፣ እኔ ከዚህ ቤተሰብ ስለሆንኩኝ የእግዚአብሔር ፍርድ አይመለከተኝም የሚል ሰው እስከማይኖር ድረስ ማለት ነው። አንዱ ይህንን ነው ጳውሎስ የሚያሳያቸው። ሁለተኛው ግን ኦኬ፣ ብልጫ ካላችሁ ከብልጫው ጋር የሚመጣ ኃላፊነት አለ።
ይሄ ነው ሐሳቡ የበል የምትጠበቅብን ነገር አለ በተገለጠልን መጠን እና ቀላል እንዳይመስላችሁ ይሄ በዘር ወይም ደግሞ ባለን ናሽናሊቲ የመመካት ጉዳይ ከባድ ነገር ነው ዮሐንስ ወንጌል ምዕራፍ 8 ቁጥር 31 ላይ ኢየሱስ ክርስቶስ በሱ ያመኑትን ደቀ መዛሙርት እንደዚህ አላቸው እንግዲህ እናንተ ደግሞ በእኔ ካመናችሁ በቃሌ ብትኖሩ ደቀ መዛሙርት ናችሁ አላቸው እኛ በአንተ እናምናለን ላሉ አይሁዳውያን እንግዲህ በቃሌ ኑሩ አላቸው በቃሌ ኑሩ እውነትን ታውቃላችሁ እውነትም ደግሞ አርነት ያወጣችኋል አላቸው ወዳውኑ ይህን ሲሰሙ አርነት መውጣት ነፃ መውጣት የምለውን ሐሳብ ሲሰሙ አንድ ነገር አሉ እኛ እኮ የአብርሃም ዘር ነን ተመልከቱትም ኪታውን እኛ የአብርሃም ዘር ነን ለአንድ ሰው እንኳን ባሪያ ሆነን አናውቅም ሲሉት ጌታ ኢየሱስ ክርስቶስ አያቸውና ምን አላችሁ ለማንም ሰው ባሪያ ሆነን አናውቅም ሲሉ በስጋ ቢሆን ኖሮ ብዙ የምነግራቸው ነገር አለ እንዴ አንደኛ ለባቢሎናውያን ባሪያ ነበራችሁ 70 ዓመት ሁለተኛ ለፋርስና ለመዶና ባሪያ ነበራችሁ ሶስተኛ ለግሪክ ሰዎች ባሪያ ነበራችሁ አሁን ደግሞ ስትነግሩኝ እንኳን ለሮማውያን ባሪያ ናችሁ ብሎ መናገር ይችላል ግን የጌታ ሐሳብ ከዚህ የዘለለ ነው ክብር ለጌታ ይሁን ወደዛ እንኳን አልገባም ግን አንድ ነገር ልንገራችሁ አለ ማንም ኃጢአት የሚያደርግ ሁሉ የኃጢአት ባሪያ ነው እና አሁን ልጥራብል ብዙ የምጠራዋለኝ አሁን እሱ ለጊዜው ይቆይና እና አሁን ውስጣዊ ነገር ነው የምናገረው ኃጢአትን የሚያደርግ የኃጢአት ባሪያ ነው ልጁ አርነት ቢያወጣችሁ ነጻት ወጣላችሁ አላችሁ ከዛ በኋላ እኛ አባታችን አብርሃም ነው አባታችን አብርሃም ነው የማንም ባሪያ አይደለንም ስሉት ጌታ ምን አለ የአብርሃም ልጆች እኮ ብትሆኑ ኖሮ የአብርሃምን ሥራ ተሰሩ ነበር አብርሃም እግዚአብሔር ላከው ለመግደል አልፈለገም እናንተ ግን ልትገሉኝ ትፈልጋላችሁ አላችሁ ከዛ በኋላ በቃ ያ ደቀ መዝሙር ተቆጡ አሁንስ ሳምራዊ እንደሆንክ ጋነን ደግሞ እንዳለብህ እናውቃለን ለጌታ እኮ ነው ምሉት እሺ ጌታ ሆይ ማረን እንደማለት ጋነን እንዳለብህ እናውቃለን እኔ ነኝ ጋነን ያለብኝ አላችሁ ጌታ እኔ ነኝ ጋነን ያለብኝ በምን ምክንያት ነው ጋነን አለብህ ያላችሁኝ አላችሁ አይ አንተ እኮ ቃልን የምጠብቅ ለዘላለም ትኖራ ይኖራል ትላለ አብርሃም አባታችን እንኳን ሞቷል ነቢያቶችም ሞቷል እኛ እንዴት ነው ለዘላለም የምንኖረው አሉት ከአብርሃም ትበልጣለ ወይ ስሉት አብርሃምማ ቀነን አይቶ እኮ ደስ አለው አላቸው ምን አብርሃም የኔን ቀን አይቶ ደስ የት ነው ደስ ያለው እርግጠኛ ነኝ በሞሪያም ተራራ ላይ ልጁን ይስሐቅን ይዞ ሲወጣ ያ የሞሪያ ተራራ ጌታ ራሱ የተሰቀለበት ተራራ አይደል? በቃ አሁን የሚመጣ መሲህ አለ እሱ ነው እዚህ የሚሰዋው ልጅን ይዘ ተመለስ ለተባለ ያን ቀን አይቶ አብርሃም እኮ ደስ ብሎታል አለ አንተ የ50 ዓመት ልጅ አብርሃም ከሞተ ስንት ጊዜው አብርሃም የነን ቀን አይቶ ደስ ብሎታል ብለ ትላለህ ወይ ስሉት አይ አብርሃም ሳይኖር እኔ ነበርኩኝ አላቸው እኔ እግዚአብሔር ነኝ ማለት ነው ክብር ለጌታ ይሁን አሁንስ አበዛሉና ድንጋይ ሰበስቡ አሁንስ አበዛሉና ድንጋይ ሰበስቡ በመሐከላቸው አልፎ ሄደ ይላል ያለ ጊዜው ስለማይሞት ማለት ነው አረ ክብር ለጌታ ይሁን ምንድነው ያደረገ ያለው አውልቁ ነው አብርሃም ልጅ ነኝ የገለ ልጅ ነኝ የገለ ዘር ነኝ ብለውን አውልቁ ያላቸው ነው ያለው ደቀ መዛሙርት እንኳን ከሆነ በኋላ አያችሁ ያመኑትን ነው እንደዚህ ያላቸው አምነንም የምጫጫነን ነገር አለ አንዳች ነገር ብኖር ዛሬ ከኛ ላይ ይውደቅ አረ ክብር ለጌታ ይሁን ሁሉ በየጊዜው እየተሰራን ነው የምንሄደው እነዚህን ሰዎች እንደዚህ አላቸው ስለዚህ አሁን በቃ የአብርሃም ነገር አልሰራም አሉ የአብርሃም ነገር አልሰራም እሺ አሁን ምን ቀረ አሁን ወደ ሙሴ ህግ እንሄዳሉ ወደ ሙሴ ህግ ምዕራፍ 2 ቁጥር 23 እስከ 24 የሙሴ ህግ ቁጥር 23 ላይ በሕግ የምመካ ሕግን በመተላለፍ የምትመካ ሕግን በመተላለፍ እግዚአብሔርን ታሳፍራለህን? በእናንተ ሰበብ የእግዚአብሔር ስም በአሕዛብ መካከል ይሰደባልና ተብሎ እንደ ተጻፈ አሁን አብርሃም ካልሰራ እሺ የሙሴ ሕግስ አለ አንተ እኮ በሕግ ትመካለህ ግን ሕግን ትተላለፋለህ አታድርግ ይላል ሕጉ አንተ ታደርጋለህ በአሕዛብ መካከል እኮ ስም የእግዚአብሔር ስም ተሰደበ ኑሯችሁና የምትሉት አንድ አይደለም አላቸው ለነዚህ ሰዎች አትስረቅ ትላለህ ትሰርቃለህ
አታመንዝር ትላለ ታመነዝራለ ጣዖትን አታምልኩ ትላለ ቤተ መቅደስን ግን ትዘርፋለ ስለዚህ የሙሴ ህግ ነው የሚያድነኝ የሚለው ነገር ስለማይሰራ አንተም ከእግዚአብሔር ቁጣ በታች ነህ ያለው ትልቅ የፍርድ ጊዜ ይመጣል አይሁዶች ምንድነው የሚሉት በዚህ ጊዜ እንግዲህ አብርሃም ካልሆነ የሙሴ ካልሆነ ምን ሊሆን ይችላል ስሉ ሌላ ደግሞ የግርዘት ስርዓት ይሳሉ የግርዘት ስርዓት ሮሜ 8 ምዕራፍ 2 ቁጥር 28 ላይ በግልጥ አይሁዳዊ የሆነ ሁሉ አይሁዳዊ አይደለምና በግልጥ በስጋ የሚደረግ መገረዝ መገረዝ አይደለም ይላል እንግዲህ ተመልከቱ በግልጥ አይሁዳዊ ማለት ስጋውን የተገረዘ ማለት ነው የግርዛት እግዚአብሔር ከአብርሃም ጋር የገባው ቃል ክዳን ነው ወንድ ሁሉ በስምንተኛው ቀን ሸለፈቱን ይገረዛል ያ ደም በሚፈስበት ጊዜ ደግሞ የጌታ ኢየሱስ ክርስቶስን ደም ለወደፊት ያመለክታል ክዳኑ የተሰመረው በዚህ መንገድ ነው አይሁዶች ግን የሚያደርጉት እስራኤላውያን ይገረዛሉ ነገር ግን እንደ ክዳን ሰዎች አይኖሩም ስለዚህ እግዚአብሔር ቁጣ ባንተ ላይ ነው ሲባሉ ኖ እኛ አብርሃም ልጆች ነን ተገርዘናል ነው የሚሉት ይሄ ግርዛት ግን እኮ የውጭ ግርዛት ነው እንጂ የውስጥ ግርዛት የላችሁም ነው የሚለው በነገራችን ላይ ይሄ የውጭ ግርዛት ነው የስጋ ግርዛት ነው በጀርመን በናዚ ጀርመን ጊዜ አይሁዶች ስምታታባቸው ትክክለኛ አይሁዳዊ ይሁን ሌላ ዜጋ ይሁን ለማወቅ ከፈለጉ ልብሳቸውን ያወልቁ ነበር እና እንደተገረዘ ሲያውቁ አይሁዳዊ ነው ብለው ይገሏቸው ነበር አሁን ይሄ ግርዛት አንድ ሰው አይሁዳዊ መሆኑን ይናገራል እንጂ ከእግዚአብሔር ፍርድ ነፃ ነው ብሎ አይናገርም። እዚህ ሮሜ ላይ ምን ይላል? ያልተገረዙ ሰዎች በስጋቸው ያልተገረዙ ሰዎች በህይወታቸው እግዚአብሔርን ካከበሩ አለመገረዛቸው እንደመገረዝ ሆኖ ይቆጠርላቸዋል። ደግሞ የተገረዙ ሰዎች እንደተገረዙ ሰዎች ካልኖሩ መገረዛቸው ለምን ይጠቅማቸዋል? እስቲ ተመልከቱ በስጋ የአብርሃም ልጆች የሆኑ ሁሉ እኮ እስራኤላውያን አይደሉም ይላል ምን ማለት ነው አብርሃም ብዙ ልጆች ነበሩት ዘር ግን በይስሐቅ ብቻ ይቆጠራል ይስሐቅ ልጆች አሉት ነገር ግን ዘር በያዕቆብ ብቻ ይቆጠራል ሁሉ ከአብርሃም የተወለደ እስራኤላዊ እንዳይደለ ሁሉም እስራኤላውያን ደግሞ አማኞች አይደሉም ነው የሚለው የጌታ ቃል ስለዚህ አሁን ምንም የሚያስመካ ነገር የለም ማለት ነው አንድ ትምክህት ብቻ ነው ያለው ካልሰማችሁ አንድ ትምክህት ብቻ ነው ያለው ክብር ለጌታ ይሁን ይሁን የምንደገፍበት ነገር ካለ እግዚአብሔር ያንን ማንሳት ይፈልጋል እኔ የገሌ ልጅ ነኝ ከዚህ ቤተሰብ ነው የመጣሁት የተሻልኩ ነኝ ምናምን የሚባል ነገር የለም የሚያድን ጌታ ኢየሱስ ክርስቶስ ብቻ ነው ሃሌሉያ እሺ አሁን ታዲያ እግዚአብሔር ሶስተኛውና የመጨረሻው እግዚአብሔርን ደስ የሚያሰኘው ስራ ምንድን ነው? እንግዲህ ጥሩ የተባሉ ሰዎችም ከተፈረደባቸው መጥፎ የተባሉ ሰዎችም ከተፈረደባቸው ታዲያ እግዚአብሔር የሚቀበለው ስራ ምንድን ነው? የጽድቅ ስራ ስትሉ ይሄ የጽድቅ ስራ መጀመሪያ የሚጀምረው ኢየሱስን ከማወቅ ነው። ከስራ አይደለም የምንጀምረው ኢየሱስን ከማወቅ ነው የምንጀምረው። ዮሐንስ ወንጌል ምዕራፍ 6 ቁጥር 28 እስከ 29 ላይ አይሁዶች ደግሞ ሌላ በዚህ በስጨት ያሉ አይሁዶች ናቸው። በቃ እናንተ አሁን እንጀራ ስለበላችሁና ስለጠገባችሁ እንጂ ታምራትን ስለያያችሁ አይደለም የተከተላችሁኝ። ለማይጠፋ መብል ስሩ አላቸው። ይሄ ሌላው ይጠፋል ለማይጠፋ ስሩ። እሺ የዘላለምን ህይወት እንድናገኝ ምን አይነት ስራ እንስራ ብሎ ጠየቁ። ምን አይነት ስራ? ኢየሱስ ምን አላቸው? ኢየሱስም መልሶ ይሄ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው አላቸው ይላል። ክብር ለጌታ ይሁን። የእግዚአብሔር ሥራ ሃሌሉያ። የእግዚአብሔር ሥራ ወገኖቼ ሆይ በሥራ የሚጸድቅ ሰው የለም። እርግጠኛ ሆኖ ጥሩ ሥራ ጥሩ ነው ሁሉ ጊዜ ግን በሥራ የሚጸድቅ የለም። የሉቃስ ወንጌል ላይ አንድ ባለ ጸጋ ወጣ ሰው ወደ ጌታ መጣ። የዘላለምን ህይወት እንዳገኝ ምን ላድርግ አለ። ሥራ ነው የፈለገው። ምን ላድርግ አለው? ለምን ጠይቀኛለህ? መጽሐፍ የምለውን ታውቀለ? አትስረቅ፣ አታመንዝር፣ ወላጆችን አክብር የሚለውን ህግ ታቀለሞ ይችላል። ይሄንንማ ከልጅነቴ ጀምሮ እያደረኩኝ ነኝ አለው። ይሄማ ላይፍ ስታይሌ ነው። ጥሩ ሰው መሆን ላይፍ ስታይሌ ነው ከመጀመሪያ ጀምሮ። ከዛ በኋላ ጌታ ምን አለው? በቃ አንድ ነገር ብቻ ነው የቀረው፣ እሱን ካደረክ ትጸድቃለህ አለው። ስራ ከሆነ እቺን አንዷን ብቻ አድርግ አለው። ምን ላድርግ አለው? ሀብታም እንደሆነ ስለሚያውቅ ጌታ ያለህም በሙሉ ሽጥና ለድሆች ስጥ፣ ናና ተከተለኝ ስለው ሰውየው በልቡ አዘነና እቺንማ ማድረግ አልችልም ብሎ ተለየ ይላል።
አይገርማችሁም? ስለዚህ ጌታ ያቃል የት ጋር ስራ እንደማያጽድቅ ያውቃል። የኛ ጽድቅ የኛ መደገፊያ ክርስቶስ ብቻ ነው። አረ ክብር ለጌታ ይሁን። አሁን ተመልከቱ፣ ከዚህ ነው የምትጀምሩት አላቸው። ኢየሱስም መልሶ የእግዚአብሔር ስራ ይሄ ነው፣ በላከው እንድታምኑ ነው አላቸው። በነእመኑ ማለቱ ነው። በሌላ መንገድ እዚህ ያለን ያመንን ቀላል ነገር እንዳይመስለን ሰዎች የተለያየ ነገር የሚያደርግ ገዳም የሚገቡት ዘግቶ የሚኖሩት ወገኖች ጽድቅ ፍለጋ እኮ ነው። ማርቲን ሉተር ያላደረገው ነገር የለም፣ ጽድቅ ፍለጋ። በኋላ ሲበራለት ለካ ጽድቅኛ የምናደርገው ነገር ሳይሆን እግዚአብሔር ያደረገው ነገር ነው። አረ ክብር ለጌታ ይሁን። ይሄ ካልበራልን የምናውቀው ነገር አይደለም። ግን ሲገባን እንዴት አይነት እረፍት ነው! እግዚአብሔር የተባረከ ይሁን። ጌታ ይውላችሁ በስራ በፍጹም ሰዎች ነበሩ ደቀ መዛሙርት እና የተለያዩ ሰዎች አሉ አላቸው። በሰማይ ያለው የአባቴን ፈቃድ የሚያደርግ እንጂ ዝም ብሎ በአፉ ጌታ ሆይ የሚለኝ በሙሉ መንግሥተ ሰማያት አይወርስም አላቸው። በዚያን ጊዜ ብዙዎች ይመጡና ደግሞ ምን ይላሉ? እንደ ጌታ ሆይ እኛ በስሜ አጋንንት አላወጣንም ወይ? ይሄንን ወይም ያንን አላደረግንም ወይ? ይሄ አላደረግንም አክሽን ነው፣ ስራ ነው። ስራቸውን ይደረድራሉ። እንደዚህ አላደረግ ቸርች አልሰራንም ወይ? በስሜ ኢትዮጵያ ልከን በእንደዚህ አይነት ቦታ ማይበራዊ እንትን አላረግንም ወይ? እውነት እላችኋለሁ እኔ ፈጽሞ አላውቃችሁም እላችኋለሁ አለ። መጀመሪያ ከዚህ ሪሌሽንሺፕ ነው፣ ከአባትና ከልጅነት መንፈስ ነው የሚጀምረው። እግዚአብሔር በላከው በልጁ ከማመን ነው የሚጀምረው። ከዛ በኋላ ስራው ይቀጥላል። ከኢየሱስ ነው የምንጀምረው። ከእኛ ስራ የሚጀምር ነገር የለም። የእኛ ስራ ኦልሬዲ ታውቋል። ስለዚህ እዚህ ዛሬ ያየነው ክፍል ውስጥ ምንድን ነው ያየነው? እናቶ ጥሩ ሰዎች የሉም። እኔ አባቴም ጥሩ ነበር፣ እናቴም ጥሩ ናት። እኔ ከልጅነት ጀምሮ እዚህ ቦታ ነው የተማርኩት እና እኔ እንደ ሰው እንትን አይደለሁም ምናምን የሚባል ነገር የለም። ወድቀናል፣ እግዚአብሔር ያንሳን። አሜን። እዚህ ጋር የወደቀ ሰው እግዚአብሔር ያነሰዋል። ቀላል ነው፣ ይገርማቸዋል። ቀላል ነው። ግን በራሳቸው ለመጽደቅ የሚሞክሩ ሰዎች የእግዚአብሔርን ሀሳብ አያገኙም። ታዲያ ፓስተር፣ ዋናው ሀሳብ የመልእክቱ ሀሳብ ጭብጥ ሀሳብ ስጠን ለምትሉ ሁለት ነገር ሰውን የሚያድን ወይም ሰው መጽደቅ የሚችለው እግዚአብሔር ባሰመረው መስመር ብቻ ነው። ይሄን ሀሳብ ነው አሁን በሚቀጥለው ሳምንት የምናየው። ብዙ ጊዜ እዚህ ላይ አላጠፋም። የሙሴ ሕግ አያድንም። የዓለም ፍልስፍና አያድንም። ልክ እንደዚህ ናይት ላይን ሾው ላይ አንዳንድ ጊዜ ጋዜጠኞች ከተማ ውስጥ ሄዱና መንግስተ ሰማይ ገሃነብ አለ ወይ የለም ብለው ቢጠይቁ ብዙ ሰዎች አይ ዶንት ቢሊቭ እግዚአብሔር ጥሩ ሰዎች እንደዚህ በእሳት ይፈጃል ብዬ አላምንም የሚሉ ሰዎች አሉ። አንድ በጣም ፌመስ የሆነ ሰባኪ የምናውቀው በቅርብ ጊዜ ገሃነብ ይኖራል ብዬ አላምንም ብሎ ወደ ዓለም ገባ። እግዚአብሔር እኮ እየተናገረ መስመር ሳያበጅ ሳይሆን መስመር እያሳየን ወደ ሕይወት ቅዱስ አምላክ ስለሆነ ከኃጢአት ጋር ሞት ስላለ የሞት መፍትሄ አዘጋጅቷል። ለተገለጠልን ደግሞ ትልቅ ኃላፊነት ያስፈልገዋል። እና ዛሬ ደስ ይበላችሁ። ኢየሱስ ክርስቶስን እንደ ቀላል ሎቶሪ ያገኘ ሰው ያዙኝ ልቀቁኝ ይላል። ከምንም ነገር በላይ የዳንበትን ቀን አስቡ። እኔ ጌታን ሳገኝ ቲኔጀር ነበርኩኝ፣ ጨለማ ውስጥ ነበርኩኝ። አሁን ሰዓት ስለሌለኝ ብዙ አላወራም። ነገር ግን ኢየሱስ ክርስቶስ ይህንን የሰማይ ብርሃን ሲበራልኝ ከምንም ነገር ያን ጊዜ የምሰማው ድምፅ ተለወጠብኝ፣ የሰዎች ቋንቋ ተለወጠብኝ። እግዚአብሔር አዲስ ነገር በእኔ ውስጥ አደረገ። አረ ክብር ለጌታ ይሁን። የሚያውቁኝ ሰዎች እንግዲህ ብዙ እንትን ባይሆንም አንዳንድ ጊዜ አሁን እኔ ገጠር ነው ያደግኩት። ይህን ነገር ካሁን በፊት ነግሬያቸዋለሁ። ገጠር ሌላ ምንም ቴክኖሎጂ የለም፣ ባለው ቴክኖሎጂ ነው የምንጠቀመው። የዛሬቷ ዓለም ላይ ብኖር ኖሮ እኔ ምንም ትዊን ታወርን ለማፍረስ ወደኋላ የምል ሰው አልነበርኩም ብዬ ነው የማስበው። በዛን ጊዜ አደርግ የነበረው የቦረና የገጠር ሴቶች አሉ፣ ወተት ምናምን ይዘው አለ አይደለም፣ በቅል ያውም በቅል በሚሰበር ዕቃ ወተት ይዘው ቅቤ ይዘው እያወሩ 3፣ 4፣ 5፣ 6 ሆነው
በመንገድ ይሄዳሉ። መንገድ ደግሞ አስፋልት አይደለም፣ በግራና በቀኝ ሳር አለ። እና ሳሩን ምናምን ይያሉ ነው አይደለም የሚሄዱት? ሁለቱን ሳር እናገናኝና እስር እናረግና ከዛ በኋላ ጥሻ ውስጥ ገብተን ሁለት ሶስቱን እንስቃለን። ከዛ በኋላ ያወሩ ሲመጡ ያሰር ነው ይጠልፋቸውና ከዛ በኋላ ቅቤው መሬት ሲወድቅ ቅሉ ሲሰበር ወተቱ ሲፈስ እኛ ደስ ብሎን እንስቃለን። እነሱ ደግሞ ምን እንደምታቃላችሁ? እድሜያችሁ የተሰበረ ይሁን፣ የኛ ወተት እንደፈሰ ህይወታችሁ ይፍሰስ ምናምን ሲሉ እኛ ደስ ይያለን። እንግዲህ ፍጥረታዊ ሰው ተመልከቱ፣ በርግማን ደስ የምለው። ከዛ እነዚህ ሲያልፉ ደግሞ ሌሎቹ ደግሞ እናስራለን። ይሄ ሰው ያው እንድማምት ቢያፈነዳ ትዊን ታወር ይዞ ቢገባ ሌላ ነገር ወንድሜ አይደል እንዴ? ክብር ለጌታ ይሁን። እንደዚህ አይነት ህይወት የነበረን ሰዎች ነን ወገኖች። ጌታ ወደ ህይወቴ ሲገባ ግን እማረሳው ነገር ሌላ ያደረኩትን ደግሞ ካሁን በፊት ነግሬያችኋለሁ፣ እሱን ነግራችኋለሁ። አንዲት ልጅ ነበረች እኛ ቤት እና እንደ ቤት ሰራተኛ እንኳን ሰው አብሮ የምታድግ ግን የእኛ ባዮሎጂካል ልጅ አይደለች ቤት አለች። እና የእናተን ስሙኒ ይሄ የሆነ ገንዘብ ወስጄ ፓስቲ በላውበት። እናቴ ደግሞ ብዙ ገንዘብ ከሌለ ታውቃላችሁ የት እንደተቀመጠ ይታወቃል በቀላሉ። አሁን ነው እንጂ በየኮት ውስጥ እየረሳን መከራ ያየ ነው። እና ስትመጣ እናቴ ገንዘብ እዚህ ነበረ የለም አለች። ከዛ በኋላ ሁላችን ተጠራን። አልወሰድኩም አልኩ። ሁሉ ሰው አልወሰደም፣ እኔ ወስጃለሁ አልወሰድኩም አልኩ። ኦልሬዲ በልቻለሁ፣ ፓስቲ ወደ ውስጥ ነው ያለው፣ ምን ላድርግ? ታውቃላችሁ እናታችን ምን አለች? ባለ ውቃቢ አለች ዛር እና ተሰለፉና ኑ ወደ ውቃቢዋ። እሷ ሴትዮዋ ደግሞ የምናቃት ሴትዮ ናት። እና ያን ጊዜ ወጣት ልጅ ቲኖጀሮኜ ከወንድሞቼ ጋር ሄተም አለች ብዙ ሆነን በቃ እንደው አሁን ታቂ ሆን አታቂ ሆን እኔ ያረኩትን ታቂ ሆን ውቃቢ የሚባለው ነገር ከሰራ ዛሬ ጉድ ነው ማየው ምናምን አታጋልጠኝ ምናምን ወደ ማን እንደምጸልይ አላውቅም ግን አታጋልጠኝ እያልኩ ሄድኩኝ። በሰልፍ ገባን። ሴትዮዋ ከዛ በኋላ ጣን ተጫጫ ቤቱ ጭስ በጭስ ሆነ፣ መንፈሱ መጣባት። ከዛ በኋላ አለችና ሁላችንም ስታየን ትንሽ ፈርጠም ፈርጠም ያለንን፣ እሷ ግን ትንሽ ያችኛዋ ልጅ ደከም ያለች ስለሆነች እሷ ነች የወሰደች ብላ እሷ ላይ እንትን አለ። ሁላችንም ስሟ ደንሳ ነው። ደንሳ ማለት ቆንጆ መልካም ማለት ነው። በዛን ቀን ግን ደንሳን ሁላችንም ሌባ ደንሳ እያልን ወደ ቤት ገባን። ሌባ ደንሳ ሌሎቹ እንኳን ይበሉ፣ እኔ እንኳን የሰረኩት ሌባ ደንሳ እያልን ወደዛ ገባን ማለት ነው። ታውቃላችሁ ከዛ በኋላ ጌታ ኢየሱስ ክርስቶስ ወደ ልብ መጣ። ጌታን ሳገኝ ከዛ በኋላ ትልቅ ስደት ነበረ። ለልጅቷ ነገርኳት ደንሳ ያን ቀን ያንቺን ስሙኒ ወስጄ እንደዛ በቃ የጮውንብሽ እኔ ነኝ የወሰድኩት። ገንዘብ ብኖረኝ ይሰጥሽ ነበረ፣ ይቅርታ እንድታደርግልኝ እፈልጋለሁ አልኳት ለደንሳ። አንተ በቃ እኔ አውቃለሁ ያን ምናምን ታውቃለሽ፣ ያን ብታውቂማ ኖሮ እንደዚህ አይሆንም ነበር። ከዛ በኋላ ወደ አሁኑ በስደት ከዛ አካባቢ ወጣው እና የጌታ የደህንነት ትምህርት ተምሬ ስጠመቅ ፓስተሩ ለንጋኖ ውሃ ውስጥ ያኔ ዝዋይ ነበር የምኖረው፣ ውሃ ውስጥ ገባን። ብዙ የምንጠመቁ ነበሩ ገባና፣ አሁን አንድ ነገር ሁል ጊዜ የሚከነክናችሁ ያለውን አስቡና፣ እዚህ ውሃ ውስጥ ስትገቡ ያ ነገር ማንም በክርስቶስ ኢየሱስ ቢሆን አዲስ ፍጥረት ነው፣ ምንም ኩነኔ የለባችሁም። ያ የከበዳችሁ ነገር ይዛችሁ ግቡ ስል ምን ይዤ ልግባ ጌታ ስል ደንሳ መጣችልኝ። ደንሳ በቃ ደንሳን ይዤ ገባሁ። ጌታ የተባረከ ይሁን። ያስጨነኳት በቃ ጌታ ሆይ ስነሳ ሰላም ነው። እግዚአብሔር የተባረከ ይሁን። በኋላ ከዛ ከዝዋይ አካባቢ ወደ ኬንያ ሄድኩኝ። ከኬንያ አሜሪካ መጣሁ። እዚህ ፓስተር ሆንኩኝ። ከዛ በኋላ ቤተሰቦችን ለማየት ከረጅም ጊዜ በኋላ ወደ ኢትዮጵያ ሲሄድ ለደንሳ እና ያው ታውቃላችሁ አለ ያቺ ስሙኒ ትወልዳለች። ወልዳ $100 ሆናለች። ስለዚህ $100 ዘረዘርኩና ደንሳ በአሁኑ ጊዜ አግብታ ገጠር ነው የምትኖረው። የገበያ ቀን ትመጣለች አሉ። ጠበቅኩና ደንሳ አልኳት፣ ያኔ ትዝ ልሻል፣ ይቅርታ ጠይቀሻለሁ። አሁን ደግሞ በቃ ይህን ገንዘብ ላንቺ ነው ይዤ የመጣሁት ነው። ብዙ ጊዜ ሆኗል፣ 20 ዓመት አልፏል እና ባንኩ ወልዶ አሁን ይህንን ያህል ብር ይዤልሽ መጥቻለሁ። በጣም ደስ አላት፣ አለቀሰች፣ ተሳሳምን። እኔም እግዚአብሔርን አመሰገንኩ። ጌታ የተባረከ ይሁን። መፍትሄ አገኘ ማለት ነው ያ ችግር። በኋላ መጣውና እደውላለሁ ቤተሰቦቼ ጋር፣ እናቴ ጋር ስደውል እንዴት ነው ሰው ሁሉ ሰላም ነው ወይ ስል ደንሳ
መቼ ነው የምመጣው እንደሻው ትላለህ? መቼ ነው የምመጣው? ምክንያቱም ይሄ ኮምፓውንድ ኢንተረስቱ በየጊዜው እያደገ ስለሆነ እኔም ደስ ለኛል። ሲሄድ አገኛታለሁ። ሰላም ነሽ ወይ? አምጣ ብሬን ትለኛለች። ያቺ ሱብኒ አምጣ ብሬን፣ 20 ብር ይሁን 50 ብር ይሁን እሰጣታለሁ። ያን እንደዛ መጥፎ ነገር ማደርግ ከሆነ ጥሩ ሰው የሚባል የት አለ? ሁኔታው እኮ ከፈቀደልን ማናደርገው ነገር እኛ ጋር የለም። ፖቴንሻሉ አለ እግዚአብሔርን የመበደል። እግዚአብሔርን ሁሉ ስለሚያይ ነው ሁሉ ሰው ኃጢአትን አድርጓል የእግዚአብሔርም ጽድቅ ጎሎበታል የሚለው። አያችሁ፣ በክርስቶስ ኢየሱስ የሆነ እኔ ለዚህ ነው የማደንቀው። ልክ እኔ ጌታን ሳገኝ ታዲያ ብዙ ሰዎች በፍጹም እንደሻ ውሸቱን ነው ይመለሳል አሉ። ሌሎች ደግሞ አይ ተታሎ ነው እንጂ እሱ ቆይ ካሁን ስነቃ ይመለሳል አሉ። ይሄው ዛሬ 35 ዓመት አልፎኛል በጌታ። እንደውም በቃ እንደምታዩት ነው የተጋጋልኩ ነው። ጌታ የተባረከ ይሁን። ሃሌሉያ። ምን ልላችሁ ነው? አመስግኑት። ይኸውላችሁ የእግዚአብሔርን የጽድቅ መንገድ እግዚአብሔር ያዘጋጀውን የጽድቅ መንገድ ውስጥ የገባችሁ ሰዎች ቀላል ነገር አይደለም ያገኝ። ከሎቶሪ ይበልጣል። የተሰጠን ሰላም ቀላል አይደለም። ክብር ሁሉ ለጌታ ይሁን። ግን የተቀበልን እኛ ጌታን የምናውቅ ሰዎች ወደ ሁለተኛው ሀሳብ ስንል ምንድነው የምጠበቅብን? ከኛ ምንድነው የምጠበቅብን? በኑሯችን እግዚአብሔርን ማክበር ይጠበቅብናል። አያችሁ፣ እዚጋ የምለው ጳውሎስ ሮሜ ላይ እንግዲህ የእግዚአብሔር ሰዎች ሆናችሁ ኃጢአትን ስታደርጉ እግዚአብሔር ዝም ስላላችሁ የእግዚአብሔርን ቸርነት ወደ ንስሐ እንዲያመራ ሳታውቅ የቸርነቱና የመቻሉን የትዕግስቱን ባለጸግነት ትንቃለህን ይላል። አያችሁ፣ ብዙዎቻችን እግዚአብሔርን እየበደልን እግዚአብሔር ግን በምሕረቱ ተሸክሞናል። አድርጉ ቀጥላችሁ የምል እየመሰለን እናበዛዋለን። የንስሐ ጊዜ ነው ይሄ 2018 አሁን ዲሰምበር ወደሚቀጥለው ዓመት ከመሄዳችን በፊት እግዚአብሔር እድል ነው የሰጠን። የእግዚአብሔር ቸርነት ወደ ንስሐ ሊያመራን ነው። ጴጥሮስ ላይ ምን ይላል? ሰዎች በቃ ምን አዲስ ነገር አለ? እግዚአብሔር በቃ ጌታ መጣለሁ አለ፣ እስከ ዛሬ አልመጣም የሚሉ ሰዎች ነበሩ። ወደ ንስሐ እንድትገቡ ነው። አንድ እግዚአብሔር ሰው አለ፣ የእግዚአብሔር ወፍጮ ቶሎ ብሎ አይፈጭም፣ ከፈጨ ግን ያደቃል ነው። ከፈጨ ግን አይሸረክትም፣ በደንብ ነው የሚያደቀው። ስለዚህ ይሄ የንስሐ ጊዜ ነው ልልና ለእናንተ እኛ በቤተ ክርስቲያናችን አሁን በኃይል ሪቫይቫልን በቃ ሪቫይቫል ስላችሁ በቃ እግዚአብሔር ሰማያትን ቀዶ የእግዚአብሔር መንፈስ አሸንፎ ካህናቶች እንደዚህ የማይሰብኩበት ዘመን ይመጣል። ክብር ለጌታ ይሁን። በቃ የእግዚአብሔር ክብር ቤቱን ይሞላል። ካህናቶች ማገልገል እስከሚያቅታቸው ድረስ ሁላችንም በዛ ትንቢታዊ መንፈስ ውስጥ የምንገባበት ዘመን እንጠብቃለን። እግዚአብሔር ድሮ አድርጓል፣ በመጽሐፍ ቅዱስ በቤተ ክርስቲያን ታሪክ ውስጥ አድርጓል። በእኛ ዘመን ደግሞ እግዚአብሔር ያደርጋል። ለምንድን ነው ክብድ የምለን ብላችሁ እንግዲህ እንደ ፓስተራችሁ ስሙኝ። ኃጢአት ነው። ባለፈ ሳምንት ጌታ እንደተናገረን አየሩ ተበክሏል። ስፒሪቹዋል ፖሉሽን አለ። አልታዘዝነውም። የምንዘምረው የምንሰብከውና የምንኖረው አልተገጣጠምም። ወገኖቼ ይሄ ሲዝን አሁን የንስሐ ሲዝን ነው።